ይህ የምትመለከቱት በወሎ ሰፈር የሚገኘው መስጊድ ነው። የዚህ መስጊድ ባለቤት የሆኑት እዚህ አጠገቤ ይገኛሉ። በአጠቃላይ ስለዚህ ቦታ፣ ስለዚህ ሰፈር ሁኔታ ልገልጽላችሁ የምፈልገው ነገር ብዙ ቦታ ይሄ ለልማት ተብሎ መንግስት የወሰደው ቦታ ነው። መንግስት ወስዶ ለልማት ለባለ ሀብቶች ያከፋፈለው ቦታ ነው። በዚህ ላይ የመዘጋጃ ቤትና የነዋሪው ህዝብ ማልማት እየቻለ የተቀሙ መዓት ሰዎች ናቸው። ካላግባብ ማለት ነው ንብረት ቦታ እያላቸው 40-50 ዓመት እዚህ ቦታ ላይ ተቀምጠው ያሉ ቤተሰቦች ሁሉ በጉልበት በመንግስት ኃይል ኢንቨስት ማድረግ እየቻሉ ከዚህ ቦታ ተነስተዋል። በተለይ ደግሞ ከሁሉም በላይ የሚያሳዝነው ነገር ይሄ መስጊድ ባለቤት የሆኑት እሳቸው ማልበል ስሙ ሼክ የሱፍ ሱልጣን የተባሉት አባታችን የራሳቸው ቦታ ነው፣ አከራይተውት ነው። ነገር ግን ይኸው የመስጊዱን ወስደዋል። መስጊዱም ደግሞ ለሌላ ሰው እንደተሸጠ ነው የምንሰማው። ግን ይህንን አይነት አድሎ እና የተደረጉ ሰው የሚኖሩበትን ቦታና ደግሞ ይህን የሚያህል መስጊድ ይዘው የነበሩት ሰዎች በልማት የተነሳ የሚኖሩት እዚህ ውስጥ ነው። የምትመለከቱት በላስቲክ በተጠለለ ቤት ውስጥ ነው የሚኖሩት እና እንደው ከመጀመሪያው ጀምሮ እስከ መጨረሻው እስቲ እንደው ቢያስረዱኝ ይሄ ቦታ ከየት ነው ያገኙት? በደርግ ጊዜ ነው። እሺ፣ በደርግ ጊዜ ነው አስፈቅጄ፣ በጊዜያዊነት አስፈቅጄ ሰርቼ ዩኒቨርሲቲ ያቀረሁ እዛ ውስጥ ገባሁ። እሺ፣ ቤተሰቦች አስር ቤተሰቦች እዛ ስንቀመጥ እኔ ለግብር በገበሰ ጊዜ ፋይናንስ ወረቀት አመጣ ሰጠኝ። የሆነት 26 ዓመት የሆነት ግብር እየቀበሉ አሁን ድረስ በዚህ ቦታ። እሺ፣ ውሃ መብራት ሁሉም ነገር ያጠናቀቅኩ ነው በራሶ ስም። እሺ፣ በራሶ ስም ከዛ ባሻገር ሀገሪቴ እቃውን አውጥቶ እሺ፣ እኔ ምን የኔ ነው እንዴት የኔ ነው ሊል ቻለ? መንግስት ፈቀደለት? እኔም አላቅም። ይህንንም ደግሞ ጠይቆር ዛ ከዛ ወረቀት የደረሰናለኝ እኛ መስጊድ እና እስካሁን ድረስ ሰውየው ግብር ይገብርበታል? በእርሶ ቦታ ላይ ምንድን ነው ዝም ብሎ ነው መስጊድ የሰራበት? ቤቱን የሰሩት ፊት በእንጨት ግድግዳ። እሺ፣ እርስዎ የሰሩትን ገንዘብ አወጡበትን ንብረት ወስዶ በፈቃዱ በራሱ ኃይል ይህን አደረገ። መንግስት ጋር ከሰዋል? ምን ነው አቅም ያለኝ ልጆችን በሰቦችም ጣራቸው ወቅቱ ወደ ክፍለ ሀገር አሰደጉት ሚሶቱ ሲሆንቁቱ ነገርቀው። እሺ፣ እና እንደው የመዘጋጃ ቤት ባለስልጣኖች እዚህ ሲመጡ ምን ይሎታል? ጠየቁ ማን ይሄ ማን ነው አላቸው። ግብር ማን ነው ግብር የሚገብረው? ይወሰነ ማን ነው ሸቶች ግብር የሚገብረው ማን ነው? እሳቸው ናቸው። አየ እሳቸው ነው አሉ። አይ ሰጥቶኛም ብሏል። ሸሪዓ ፍርድ ቤት ወስኖ ይሆን የሸሪዓ ፍርድ ቤት ውሳኔ ይንጣል እየብል የለም። ተሸሪዓ ፍርድ ቤት ደግሞ 45 ገጦ ነቀስ ብን ባመጣ ክስ ነው ተከሰሱ። የተከሰሱ ሰዎች በእውቀት ነው ብዙ ሰው ናቸው። አንድ 30 ሰው ሊሆን ናቸው። እኔም እንዳልተከሰስኩም እንደ እርሶን ሰጠኝ መሬቱን ሰጡኝ ብሎ ነው የወሰደቦት ማለት ነው። ግን በሸሪያ ፍርድ ቤትስ መሬት መስጠትና መከልከል ይችላል? ሸሪያ ፍርድ ቤት ምንም አያገባውም። ይሄ መዘጋጃ ቤቱ ነው መከልከልም መስጠትም የሚችለው።
የውልና ማስረጃ ሰነድ ነው እግዚአብሔር እንደማገኘው። አዎ ልክ ነው። የውልና ማስረጃ ከተገኘ እርግጥ ነው። አዎ አልበለዚያ እንሰጥኛ ማለት ምንም ዋጋ የለውም። ዝም ብሎ በሐሰት ጊዜና ገንዘብ ያለው ባለስልጣን ረዳት ያለው ሰው ንብረት ይወስዳል ማለት ነው። እንደዚህ ሰውየው ሀብታም ነው እንትና መርካቶ አባኮር እንትን መስጊድ ነው እዛን ጊዜ ያጨፋጨፋችሁ ቀላል ሰው አይደለም። እና ይህን ሁሉ እያወቀ መንግስት ለእርሶ ንብረቱ እንዲመለስ አላረገም? አላረገም። በገንዘብ ዘጋቸው። በገንዘብ ኃይል በገንዘብ ኃይል ነው። ይህን ደግሞ በጉባኤ ገንዘብ ለማያት የምንደበቃይ የአስተዳደሩ የክፍለ ከተማ ህልኩና ቢታ በጊዜ የመስጊድ መስጊድ ማቋም አታቀውም ነው። አሁን ወራ ገና የገንዘብ እንትን ወረቀት ይረጫል አሉ። አሁ ወረቀት ይረጫል ምንድን ማሪ መስጊድ ያችል ይህና ገንዘብ አቁ ብሎ ሶስት ሳምንት ሳሰበሰበ በአራተኛው ሳምንት እስፐሳቸው ታቃቁ ይሳሳሙ ቀባይ እንትናው ክፍለ ከተማውን በእጃችን አረ ቀና እንደኛ ፈነ አንድ ማንም አይጠይቀ ነገር እያሉ ሲሳሳሙ ጫቁት እየ ብለው ዝማ መርሳ ማን ይባላል የክፍለ ከተማው ሰውዬ? አስተዳደሩ የነበር አሁን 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 ሌላ ሰው ነው የመጣው። አሁን ሌላ ናቸው ማለት ተባረዋል። እሺ አሁን ያሉት እስቲ የክፍለ ከተማ ሰዎች ብያ የበፊቱ አሁን ያሉት የአሁኑ ሰዎችስ ምን አሉ? ለመሆኑ አሁን ምንም ያው ምንም ለውጥ የለም። እንዴ አሁን ይሄ ቦታው ምን ተደርጓል? ለመሆኑ አሁን ሌላ መስጊድ ነው የሚሰራበት? ሰውየው ተሽጧል፣ መስጊዱም እዚያ አይሆንም ሲባል ሰምቻለሁ። መስጊዱ አይሆንም ሌላ ቦታውን ሸጧል መንግስት ወይንስ ምንድን ነው? ይሄንን ቦታው በሚሱ የበለን ገዝቷል። ይሄንን ይሄ ደግሞ ጎን ያፈረ ወስስ እንደታለኝ ይሄው በሚሱ ወንዛ ገዝቷል። ሰው ይሄና ሱንኝና ሳጋ ላይ ያወጣው ቦታ ይሄ ደግሞ ማከው በዚህ እሺ ምን አለ ስንት ማጥፋለበት ወዲህ ያለች ወይ ደግሞ ምንገር ነው ማለት ማ ኦኬ ማከሏ ነች አሁን የቀረችው። ያኛውም በተሽጧል ማለት ነው። ያኛው ግን ማከሉ ገና እንደው ምንም አቤት የሚሉበት ቦታ የለም። አቤት አንድ ማቀረኝ ፌደራሎቹ መርኩኝ ወዳም መርኩኝ እዛ ሳይ ፌደራል አይደለም ማዘጋጃ ቤት መንግስት፣ የአዲስ አበባ ከንቲባ እንደው ደግሞ ጠቅላይ ሚኒስትሩን ቢሮ አልጠየቁም? አልጠየቁም። ይህንን አልጠሉት አንዳንድ ጊዜ እዛ ውስጥ አሉ ጠይቂያቸው አጣሩ እናንጡ እያላቸው ሲል ሀዲያን የጌታቸው የሚባለው አጣሩ አጣርታቸው አላቸው። ምንም ያጣሩ አቶ ጌታቸው የሚባለው ድሮ የመዘጋጃ ቤት የመሬት ክፍል ኃላፊ የሆኑት አሁን የፍርድ ሚኒስትር ሆነዋል። እሳቸው ጥሩ ሰው ነው እየተባሉ ይነገራሉ። እንደው ለእሳቸውም አልፈቱሎትም? እሳቸውም አጣሩ እናንጡ አሁን ይህን አጣሩ እናንጡ ይሄ ወረቀት እንዲህ እያለ ለምንድን ነው ብለዋሉ። ምንም ሊያጣሩ ያልቻሉ አልቻሉ። እሳቸው ከቦታው ተነሱ። እሳቸው ተነሱ። አሁን መጨረሻ ነው ብሎ ነበር እንትን ያላቸው። አሁን የተነሳ ሌላው ነው የተሰቀው። ወረቀቱ አሁን እዚያ ነው ያለው። አሁን እንደው ሄደው እንደው ማመልከት የሚችሉበት መንገድ የለም? ምን ያድበታል? ፍርድ ቤት ሰፊ አሁን የሸሪያ ፍርድ ቤት ፍርድ ቤት የሸሪያ ሳይሆን ሸሪያ በመሬት የሚያገባው ነገር የለም። ቤተ ክርስቲያን ሆነ የራሳቸው ንብረትና ቦታ ካልሆነ በስተቀር መሬት የመንግስት ነው። ስለዚህ እርሶ መክሰስ ያለቦት ማነጋገር ያለቦት መዘጋጃ ቤቱን ነው መጀመሪያ። አዎ እንዴት ነው ብሎ ጠይቀችው። በምጥይ ጊዜ ይዞታው እሳቸው አልችና ሲጠየቀ መላሹ ሁለተኛ ደግሞ ግብ የሚገበሩ እሳቸው ናቸው። አሁን የሚገበሩ ናቸው። ታዲያሳ ስጦታ ሰጥተው ያን ስጦታውን ሸሪዓ ፍርድ ቤት ወስዶ የሸሪዓ ፍርድ ቤት ደግሞ ሰበር አጥንቶታል የሚል ትርጉም ስለሆነ አሁን እዛ የተወሰነበትን ህጉና ወረቀቱ ነው ያንን ታመጡ እንሰጣለን ብለዋል። እና እዛ ሸሪዓ ፍርድ ቤት ብንሄድ ደግሞ አወጣንና አሁን ቀጠሮ ላርዳግ ብለው እሱ እናቀርበዋለን አሉ።
አይደለም ኃይሉ ተለሰተው አንደኛ ስጦታ እኮ ሲሰጥ በህግ ነው ባፍ አይደለም ያ የሰጡበት ማስረጃ እንኳን ቢኖር ማስረጃው በውልና ማስረጃት ምን ተብሎ ነው ምን ማድረግ ያለበት ሸሪዓውም የሸሪዓውንም ስጦታ አሮኔ አይመስለኝም ሰበር እንደዛ አይነት ዶክመንት ሳይኖር ዝም ብሎ ማጽደቅ የሚችል አይደለም የኢትዮጵያ መንግስት አዎ ልክ ነው ሊመጣ ይችላል ስለዚህ አሁን እርሶ የሚያስፈልገው ረዳት የሆነ ሰው ህግና አካሄዱን የሚያቅ ነው እንጂ ይሄን የሚያህል ንብረት በዛሬ ጊዜ በብዙ ሚሊየን ብር የሚሸጥ ቦታ ነው በዚህ አካባቢ እዚህ እንግዲህ የወሎ ሰፈር ይሄ ቦሌ መንገድ ነው ወሪ ደሞ ወሎ ሰፈር መሄጃ ነው ወሪ በኩል ይሄው ፎቅ እዚህ ሁሉ ተሰርቷል ይሄስ እኔስ ከማቀው ድረስ ይሄ ቦታ የሚሸጠው በካሬ ሜትር ወደ 26 ሺህ ብር ሆኗል በካሬ ሜትር 28 26 ደርሷል ስለዚህ እርሶ የዚህ ቦታ ባለቤት ሆነው ወደ 26 አመት ይሄን ቦታ ይዘው እዚች በላስኪት የታሰረች ቤት ውስጥ ነው የሚኖሩት ምንም ድጋፍ የለውት ምንም ነገር የለም ምንም ረዳት የለም ምን የለም ይሄንን እንግዲህ እንደው መንግስት በትክክለኛው መንገድ ቢሰማ ቢያቅ እኔ እንደው ዝም ብሎ ያዩታል ብያል ገምትም እንደው ግን መንገዱ በትክክሉ መንገድ ያልተከሄደ ስላልተሄደ እንደው እንዲው ወድቀው ቀርቷል ብዬ ነው በአንዳንድ ጉልበተኞችና በገንዘብ ኃይል መሬቱን ነጥቀው እንደዚህ የሚያደርጉ ሰዎች ማለት ነው እ እንዴ በያት እየተጫቋቁኑ በአሳጀናል እንዴ ተውን ተሳስረና እ ገንዘብ ያለው እንጂ በቀረ ምንም ለነሰማን ቸል ሀድ ያለው ወይ ማዶር በለው እንታ ማንም እንዴ ሰራው ያለው አንዴ የትንሽ ያለ መረጃ አይየማይ ኖርም ደሞ አንድ ነው ያለው እኔም ደሞ ተበቀል ማለት እ እንዴ ያለ ሽግግር ነው መንግስት ገና የሰማለም እንደው በገንዘብ ተኛው አዎ በገንዘብ ኃይል ይሄ ሰፈር እንደ በሙስና የታጨቀ መሬቱ ራሱ አመራሩ በሙስና የሆነ ቦታ ነው ከላይ እስከታች ድረስ የሚታየው ካላግባብ ነው ብዙ ቦታ ባለንብረቶቹ እየተነሱ በገንዘብ ኃይል በኢንቨስትመንት የተነሳ እየተባለ ባለንብረቶቹ ተነስተው ሌሎች ሰዎች ባለንብረት እንዲሆኑ የሆነበት ቦታ ነው በአጠቃላይ በዚህ ከዚህ እስከታች ድረስ ያለው ቦታ በሙሉ ስለዚህ ይሄ ነገር መንግስት እንደገና ማየት የሚገባው ነገር እንደሆነ ነው እኔ የሚታየኝ ይሄንን እንግዲህ በሚቻለው መንገድ እኔ በአየር ላይ ለማድረግ ሞክራለሁ ጋዜጠኛ ነኝ ዮሴፍ ግዛቸው ባላለሁ ከአሜሪካን ሀገር ነው የመጣሁት ይሄንን እንደውም በዛሬው ዕለት ነው ማወጣሉት በቴሌቪዥን የርሶን ድምጽ እንዳለ እንዲሁ አድርጌ ነው ከተቃለ ማሳየው ይሄን ቃል ገባለሁ ግን የሚመስለኝ አሁንም ለበላይ አቤቱታ ቢያቀርቡ ሰው ቢፈልጉ ነው ጥሩ የሚሆነው ብዬ ነው ማስበው ያማገታችሁ ታብይ ባልበት ግን ባጠገብ የሰጠነው ወረቀት አሁን ይዘው ነው ወጣ እንገናኛለን አቶ ጌታቸው የፍርድ ሚኒስቴር ስለሆኑ እሳቸውን እንደው ምናልባት ሌሎቹ ካልሰሙ እሳቸው ጋር የሚሄድ እድል ቢያገኙና እንደገና ቢናገሩ ጥሩ ይመስለኛል ግን አሁንም አዲሱ ከንቲባ ስለመጡ ይሄንን ሰፈር ማክሶ ይል ዋና ቦታ ነው አዲሱ ከንቲባንም ደብዳቤ ያጽፈው ለከንቲባውም ለጠቅላይ ሚኒስትሩም አቤት ይበሉ የሆነ ደብዳቤ ያጽፉና እና ያንን ደብዳቤ ያጽፈው እንደዚህ የታሪኩን በሙሉ ዘርዝረው አጽፈው በዘጋጃ ቤትም ለከንቲባው ለጠቅላይ ሚኒስትሩም ቢሮ ያስገቡ አትሊስት ያ እዛ ደርሰው በፍርድ ይሄው በገንዘብ በጉቦ ኃይል መሬቴ እንደተወሰደብኝ ነው ብለው ካላረጉ በስተቀር እንደዚሁ ዝም ብለው እነሱ ይፈታሉ ብለው እንዳይጠብቁ እነሱ የደሃን ንብረት መውሰድ በገንዘብ ኃይል ምንም አይሳናቸው ስለዚህ እዛ ላይ ይበርቱ እግዚአብሔር ይስጥልኝ እንግዲህ አላህ ከርሶ ጋር ይሁን።